በዛሬ ቪዲዮ ላይ የተለያዩ ፋይሎችን አፕሎድ በማድረግ ብቻ በተደጋጋሚ በኦንላይን ተከፋይ የምንሆንበትን በጣም አስገራሚና ዩኒክ የሆነ መንገድ ይዤላችሁ የመጣሁት። ይሄ ቀላል መንገድ ምንም አይነት የተለየ እውቀት አይጠይቅም፣ ምንም አይነት የተለየ ስኪል አይጠይቅም። ከእናንተ ግን አንድ ነገር ብቻ ነው የሚያስፈልገው። ይሄን ቪዲዮ ምንም ነገር እንዳያመልጣችሁ እስከ መጨረሻው ድረስ መከታተላችሁን እንዳትዘነጉ። ከኔ ጋር አብራችሁ ቆዩ። ሰላም ውድ ያላዛር ውሸት ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ አጠገብ ያለውን የደወል ምልክት በመንካት አዳዲስ ቪዲዮ ስለቅ በጭራሽ አያመልጣችሁም ማለት ነው። በዚህ ቻናል ላይ እንዴት ከኢትዮጵያ ውስጥ ሆነን በቀላሉ በኦንላይን መስራት የምንችልበትን መንገዶች እና ደግሞ የተለያዩ ሶሻል ሚዲያ ቲፕ እና ትሪኮች የምታገኙበት ቻናል ነው። እሺ ጋይስ፣ ቀደም እንዳልኩት በዛሬ ቪዲዮ ላይ የተለያዩ ፋይሎችን አፕሎድ በማድረግ ብቻ በተደጋጋሚ ተከፋይ የምንሆንበትን በጣም ቀላል የሆነ መንገድ አሳያችኋለሁ እና ቀጥታ ወደ ዌብሳይቱ በመግባት አንዳንድ ነገር ላሳያችሁ። app-forever.org ብላችሁ ከገባችሁ በኋላ እንደዚህ አይነት ነገር ያሳያችኋል ማለት ነው። እና በጣም ግራ ልትጋቡ ትችላላችሁ። ይሄ ዌብሳይት ምንድን ነው? ቤዚካሊ ምንድን ነው የሚያደርገው? እንዴት አድርገን ነው ደግሞ ፋይሎችን አፕሎድ በማድረግ እኛ ተከፋይ መሆን የምንችለው ብላችሁ በጣም ግራ ልትጋቡ ትችላላችሁ። እና እዚህ ጋር እንደምታዩት ፋይል ሼሪንግ ፍሪ ክላውድ ስቶሬጅ ይላል። Upload your file safely, withdraw profits from various payment method or convert the profit into products ይላል። እና እዚህ ጋር ወደ ታች ዝቅ ብላችሁ let's talk about some features ይላል። አሁን እዚህ ጋር what is app forever ይላል። እና እዚህ ጋር it is the center to upload files and images ይላል። የተለያዩ ፋይሎች እና ኢሜጅ አፕሎድ የሚደረጉበት ቦታ ሲሆን which as well being free ይላል፣ ነፃም ነው። እና ደግሞ it pays you ይላል። እና ጋይስ ዋናው ነገር ደግሞ እዚህ ጋር እንደምታዩት ይከፍለናል። እዚህ ጋር it pays you ይላል እና so you can make from home ይላል። እና እዚህ ጋር how can I earn money ይላል። እዚህ ጋር በሪፈራል ፕሮግራምም ክፍያ ማግኘት ይችላልን ማለት የተለየ ዩኒክ ሊንክ ይሰጣናል። በዛ ዩኒክ ሊንክ የሆነ ሰው ገብቶ ሳይን አፕ ሲያደርግ እኛ 10% ኤክስትራ ፕሮፊት እናገኛለን ማለት ነው ጋይስ። እና ሪፈርም በማድረግ በዚህ ፕላትፎርም ላይ ተከፋይ መሆን እንችላለን። ግን ዋናው ፎከስ እንድታረጉ የምፈልገው ነገር የተለያዩ ፋይሎችን አፕሎድ በማድረግ ከዛ በኋላ የሆነ ሰው በዛ ሊንክ ገብቶ ዳውንሎድ ሲያደርገው እኛ በተደጋጋሚ ተከፋይ የምንሆንበትን መንገድ ነው ፎከስ የምናደርገው ማለት ነው። እና እዚህ ጋር ደግሞ ላሳያችሁ የምፈልገው ነገር አንድ ነገር አለ ጋይስ። እዚህ ጋር ሎ ሚኒመም ፎር ዊዝድሮ ይላል። When you arrive for the amount of $1, you can withdraw your money on most of the available bank. እና እዚህ ጋር ደስ የሚለው ነገር ጋይስ $1 ብቻ ሲሞላን ወዲያውኑ መውጣት ይችላልላችሁ። እዚህ ጋር እንደምታዩት ማለት ነው $1 ሲሞላን ወዲያውኑ መውጣት እንችላለን ጋይስ። እና አንድ ደግሞ ላሳያችሁ የምፈልገው ነገር እዚህ ዌብሳይት ላይ ከገባችሁ በኋላ ይሄ make money የሚለውን ከተጫኑታላችሁ እና ምን ያህል ብዙ payment option እንዳለ አንድ ላይ እናያለን ማለት ነው ጋይስ። እና ጋይስ ሜክ ማኒ የሚለውን ከነካችሁት በኋላ እዚህ ጋር ወደ ታች ዝቅ ብላችሁ አንድ ነገር ላሳያችሁ ጋይስ። እና እዚህ ጋር ማየት ይችላልላችሁ ፔመንት ሜተድ ጋይስ። ይሄ ሁሉ ፔመንት ኦፕሽን አይደለም ጋይስ። እና ምንም በዚህ ዌብሳይት ላይ ገንዘብ ለመስራት ምንም ኤክስኪውዝ አያስፈልገንም ጋይስ። እና ወዲያውኑ ካሁኑ ነው ጀምረን በዚህ ዌብሳይት ላይ ገንዘብ መስራት እንችላለን። ለምን እዚህ ጋር እንደምታዩት የፈለግነው አይነት ዊዝድሮ ምናረግበት ገንዘባችንን በእጃችን ምናገኝበት መንገዶች ስላሉ ማለት ነው ጋይስ። እና እዚህ ጋር እንደምታዩት ለኛ ሀገራውን በጣም ምርጥ ናቸው። እንደኔ የምለው አሁን ቢትኮይን በጣም ምርጥ ነው ጋይስ። እዚህ ጋር ኢቴሪየምም እነዚህ ክሪፕቶ ከረንሲዎች ናቸው፣ በጣም ምርጥ ነው። ፔዮኒር ደግሞ አንደኛ ነው። ሁላችንም ብዙ ጊዜ ምንሰራው በፔዮኒር ነው። እና ደግሞ ጋይስ እዚህ ጋር በዌስተርን ዩኒየንም ደግሞ ራሱ ገንዘባችን መቀበል እንችላለን ጋይስ። አስብት፣ በዌስተርን ዩኒየን ኢቭን ይከፍለናል ማለት ነው። እና እዚህ ጋር እንደምታዩት ይሄ ሁሉ ፔመንት ኦፕሽን አለን። ኦሬንጅ አለ፣ ቮዳፎን አለ፣ ኔትለር አለ፣ ስክሪል አለ፣ ፐርፌክት መኒ አለ ጋይስ። እና ግን እኛ ዋናው ግን ፎከስ የምናደርገው እዚህ ጋር ቢትኮይን፣ ኢቴረም እና ፔዮኒር እና ዌስተርን ዩኒየን ላይ ነው ማለት። ለዛ እዚህ ጋር በፈለግነው ወደ ክሪፕቶ ከረንሲ ማስለወጥ እንችላለን። አርን ያደረግነውን በፔዮኒርንም ቀጥታ ወደ ባንክ አካውንታችን እንዲላክልን ማድረግ እንችላለን። በዩስተርን ዩኒየንም ደግሞ ማስላክ እንችላለን ማለት ነው። በዛ ጋይስ ምንም ገንዘብ ለመስራት እዚህ ዌብሳይት ላይ በጣም አመቹ ነው ማለት ነው ጋይስ። እና አንድ ደግሞ ሌላ ማሳየት መፈልግ
የምፈልገው ነገር እዚህ ጋር ካመጣችሁ በኋላ ፔመንት ፕሩፍ የሚለውን ነፍታችሁ በዚህ ፕላትፎርም ላይ በዚህ ዌብሳይት ላይ የተከፈሉ ክፍያ ያገኙ ሰዎችን እዚህ ጋር ማየት ይችላልላችሁ ማለት ነው ጋይስ። እና እዚህ ጋር በተከላላ መተዋቸው እዚህ ጋር ይሄኛው ሰውዬ $1 እዚህ ጋር በፔፓል ተከፍሎታል። ይሄም እዚህ ጋር እንደምታዩት በፔፓል ተከፍሎታል፣ በፔየር ተከፍሎታል። $1 እዚህ ጋር በፔየር፣ $1 በፔፓል፣ $5 በፔፓል፣ $3 በፔየር። እዚህ ጋር እንደምታዩት በተከላላ ፔመንት ፕሩፎች ናቸው። ለዛ ይሄ ዌብሳይት በጣም ሊጂት የሆነ ዌብሳይት ነው ማለት ነው ጋይስ። እና በዚህ ትልቅ ገንዘብ መስራት እንችላለን ማለት ነው። ለዛ እዚህ app-forever.org የሚባለው እስከመጣችሁ በኋላ እናንተ ሳይን አፕ ታደርጋላችሁ ማለት ነው። እኔ ግን ኦሬዲ እዚህ ጋር አካውንት ስላለኝ ሎጊን አለዋለሁ ማለት ነው። እናንተ ግን እዚህ ጋር ሳይን አፕ የሚለውን ተጫናችሁ ወዲያውኑ ሳይን አፕ ማድረግ ትችላላችሁ። እኔ ግን ኦሬዲ አካውንት ስላለኝ ሎጊን ብዬ አንዳንድ ነገር ውስጥ ገብቼ እንዴት አድርጋችሁ ፋይል አፕሎድ ማድረግ ትችላላችሁ፣ ፋይል አፕሎድ ካደረጋችሁ በኋላ ደግሞ እንዴት አድርጋችሁ ያንን ሊንክ ፕሮሞት ማድረግ ትችላላችሁ፣ እንዴት አድርጋችሁ ተከፋይ መሆን ትችላላችሁ የሚለውን ነገር አንድ ላይ እናየዋለን ማለት ነው ጋይስ። እሺ ጋይስ እዚህ ጋር ወደ ሎጊን አርጌ ወደ ዌብሳይቱ ገብቻለሁ እና እዚህ ጋር እንደምታዩት ስሜ መጥቷል ራሱ ዌልካም አላዛር ይላል እዚህ ጋር እንደምታዩት ማለት ነው ጋይስ። ለዛ ወደው እስከገባችሁ እንደዚህ ነው የሚመስለው ማለት ነው። ለዛ ምንድነው የምታረጉት እዚህ ጋር አፕሎድ ፋይል የሚለውን ትጫኑታላችሁ ማለት ነው ጋይስ። እና አሁን እዚህ ጋር አፕሎድ ስታረጉ በጣም መጠንቀቅ አለባችሁ ጋይስ። እዚህ ጋር ኢምፖርታንት ይላል ፕሮሃቢትስ አፕሎድ ይላል ፖርኖግራፊክ ፋይሎች ፎር አድልትስ ኢን ኬዝ ኦፍ ቫዮሌሽን እና ደግሞ ኦነርስ ኤክስፖዠር ቱ ጊ ባንድ ዊዛውት ሪሲፕትስ ኦፍ ፈንድ ይላል ጋይስ። እና እዚህ ጋር በጣም መጠንቀቅ አለባችሁ እንደዚህ ፖርኖግራፊ የሆነ ነገሮች የአደልት ኮንቴንቶች ነገሮች እና ደግሞ የተለያዩ ቫዮሌት የሚያደርጉ ነገሮችን እዚህ ጋር በጭራሽ አፕሎድ እንዳታደርጉ ጋይስ። ለምን የሰራችሁት ሁሉ ነው ኪሳራ የሚሆንባችሁ ማለት ነው ጋይስ። ስለዛ እነዚህ አላስፈላጊ ነገሮችን አፕሎድ ካደረጋችሁ እዚህ ጋር እንደምታዩት ባንድ ትደረጋላችሁ ይላል ማለት ነው። ለዛ በጣም እሱ ጋር መጠንቀቃችሁን እንዳትረሱ ጋይስ። እና እዚህ ጋር ከመጣችሁ በኋላ አፕሎድ ዩር ፋይልስ ፍሮም ዩር ኮምፒውተር ይላል። ቹዝ ፋይል ብለን የፈለግነውን አይነት ፋይል አፕሎድ ማድረግ እንችላለን ማለት ነው። ለዛ እዚህ ጋር ቹዝ ፋይል እንለዋለን ማለት ነው። ለዛ ቹዝ ፋይል ካልነው በኋላ ወደ ኮምፒውተራችን ይወስደናል። ከዛ በኋላ እዚህ ጋር የፈለግነውን ፋይል አፕሎድ ማድረግ እንችላለን ማለት ነው። ለዛ እኔ እዚህ ጋር ጀስት ዝም ብዬ አንድ ፋይል አንድ ፒዲኤፍ አለ እሱን አፕሎድ አደርጋለሁ። እዚህ ጋር የታለ? አዎ ይሄውና ዘ አርት ኦፍ ሴሊንግ ኦንላይን የሚለውን አንድ ኢቡክ አለኝ እሱን አፕሎድ አድርጌ እንዴት አድርገን ነው ደግሞ ሊንካችን ማግኘት የምንችለው የሚለውን አሳያችኋለሁ ማለት ነው። ለዛ ይሄን ከነካችሁት በኋላ እዚህ ጋር ኦፕን ትሉታላችሁ ማለት ነው ጋይስ። ከዛ በኋላ እዚህ ጋር ፐብሊክ መሆኑን እንዳትረሱ ጋይስ። ይሄ እዚህ ጋር እቺኛው ቲክ መሆን አለባት ፐብሊክ። ለምን ሁሉም ሰው እንዲያየው ስለምንፈልግ ማለት ነው። ለምን ሁሉም ሰው ካላየው እኛ ፋይላችን ሊታይልን አይችልም፣ እኛ ደግሞ ተከፋይ መሆን አንችልም ማለት ነው። ለዛ እዚህ ጋር ፐብሊክ የሚለውን ከነካችሁት በኋላ እዚህ ጋር ስታርት አፕሎድ የሚለውን ትነኩታላችሁ ማለት ነው ጋይስ። እና እዚህ ጋር እንደምታዩት ይሄ ፋይል አፕሎድ እየተደረገ ነው። እሺ ጋይስ ቀደም ከኮምፒውተራችን አፕሎድ ያደረግነው ፋይል እዚህ ጋር አፕሎድ ሆኖልናል ማለት ነው። ለዛ ቅድም ዘ አርት ኦፍ ሴሊንግ ኦንላይን የሚለውን ኢቡክ ነው እዚህ ጋር አፕሎድ ያደረኩት። እና ሊንካችንን ማግኘት ከፈለግን እዚህ ጋር ራሱን ክሊክ ኦን ፋይል ኔም ቱ ሾ ዚስ ኢትስ ኢንፎ ይላል። እዚህ ጋር ክሊክ እናደርገዋለን። ከዛ እዚህ ጋር እንዳያችሁት ፋይል ኔም ዘ አርት ኦፍ ሴሊንግ ኦንላይን የሚለው ፒዲኤፍ ፎርማት ነው። ዳውንሎድ ሊንክ ደግሞ ይሄ ነው ማለት ነው ጋይስ። እና በጣም ግራ ልትጋቡ ይችላላችሁ። እንዴት ነው ፋይላችንን አፕሎድ እያደረግን እንዴት ሊከፈለን ይችላል ብላችሁ በጣም ግራ ልትጋቡ ይችላላችሁ። ግን እዚህ ጋር ማለት ነው ጋይስ ይሄ ዳውንሎድ ሊንክ በዚህ ዌብሳይት ከተሰጠን በኋላ ማለት ነው የተለያዩ ፕላትፎርሞች ለቦታዎች ሼር ካረግነው በኋላ በዛ ሊንክ የሆነ ሰው ከገባን በኋላ ማለት ነው ወደ ዴስቲኔሽን ፔጅ እስከሚደርስ ድረስ ወይም ደግሞ ወደ ዳውንሎድ የሚደረገው ፋይል ላይ እስከሚደርስ ድረስ አድቨርታይዚንግ ያሳዩታል ማለት ነው፣ ማስታወቂያ ያሳዩታል ማለት ነው። ለዛ ይሄ ዌብሳይት የሚጠቀመው ለነዛ እኛ ሼር ለምናደርግላቸው ሰዎች አድቨርታይዚንግ በማሳየት ነው ማለት ነው ጋይስ። ለዛ እነሱ አድቨርታይዚንግ ያሳያሉ፣ እኛ ደግሞ ፋይላችን ዳውንሎድ ሲደረግ ተከፋይ እንሆናለን ማለት ነው ጋይስ። እና በጣም ደስ ይላል። እና እዚህ ጋር እንደምታዩ ዳውንሎድ ሊንካችሁን እዚህ ጋር ማግኘት ትችላላችሁ ማለት ነው ጋይስ። እና ይህንን አሁን ኮፒ አድርጌ አዲስ ታብ ከፍቼ እዚህ ጋር ባሳያችሁ ጋይስ ያው እዚህ ጋር እንደምታዩት ዳውንሎድ ፋይል ዘ አርት ኦፍ ሴሊንግ ኦንላይን ፒዲኤፍ ይላል። እና አሁን እዚህ ጋር ጋይስ ዝቅ ዝቅ እያደረጋችሁ ብታሳዩት ቆያል መጣም። አሁን እነዚህ የምታዩቸው በጠቅላላ ማስታወቂያዎች ናቸው ጋይስ። እና እነዚህ ማስታወቂያዎች በማሳየት ነው ይሄ ዌብሳይት ሰርቫይቭ የሚያደርገው ማለት ነው ጋይስ። እና እነሱ ማስታወቂያ ያሳያሉ፣ እኛ ደግሞ ፋይላችን ዳውንሎድ ሲደረግልን እኛ ተከፋይ እንሆናለን ማለት ነው ጋይስ። ለዛ ምንም የሚገርም ነገር የለም ማለት ነው። አሁን እዚህ ጋር ዩ ሃቭ ሪኩዌስትድ ይላል። እና ይሄኛውን የሆነ ሰው ሲነካው አይደለም ቆይ
እዚች ጋር አው እዚች ጋር አለ select the download type ይላል premium ይላል free download ይላል እዚ ጋር free download የሚለውን ሲነካው የሆነ ሰው ወደ ዛ page ይወስዳል ከዛ በኋላ download ያደርጋል ልክ download ሲያደርገው ደግሞ እኛ ተከፋይ እንሆናለን ማለት ነው guys እና አሁን እዚ ጋር እዚ ዌብሳይት ላይ ፋይላችን አፕሎድ አድርገናል ሊንካችን አግኝተናል ግን እንዳልኳችሁ ማለት ነው ሊንካችን ማግኘት ብቻ አይደለም ይሄንን ሊንክ አገኘን በኋላ ምን አይነት ፕላትፎርሞች በመጠቀም ነው እንዴት አድርገን ነው ፕሮሞት እናደርገው ከዛ ደግሞ የሆነ ሰው ዳውንሎድ ማድረግ እናስችለው የሚለውን ነገር ማሰብ ያለባችሁ ማለት ነው ለዛ ጋይስ እዚ ጋር ያገኛችሁትን ሊንካችሁን አፕሎድ ያደረጋችሁትን ሊንክ ካገኛችሁ በኋላ የተለያዩ አይነት ፕላትፎርሞች መጠቀም ይችላልላችሁ ጋይስ Facebook መጠቀም ይችላልላችሁ Twitter መጠቀም ይችላልላችሁ Telegram መጠቀም ይችላልላችሁ በተለይ ደግሞ Telegram ጋይስ Telegram በጣም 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 አሪፍ ነው Telegram እና Facebook እኛ ሀገር በጣም ብዙ ተጠቃሚ አለ እና እነሱን አድቫንቴጅ መውሰድ ይችላልላችሁ ማለት ነው እና እኔ ደግሞ ጥቂት ነው የታቀስኩላችሁ የተለያዩ አይነት ፕላትፎርሞች መጠቀም ይችላልላችሁ ማለት ነው ጋይስ ለዛ አሁን እናንተ ለምሳሌ ስለ ሜክ ማኒ ኦንላይን ከሆነ ያ PDF አፕሎድ ያደረጋችሁት ኢቡክ ሊሆን ይችላል ወይም ደግሞ የተለያየ ፋይል ስለ ሜክ ማኒ ኦንላይን ከሆነ እዚ ሰርች ባሩ ጋር ተመጡና ሜክ ማኒ ኦንላይን ብላችሁ ሰርች ታረጋላችሁ ማለት ነው ከዛ በኋላ ሰርች ካረጋችሁ በኋላ የተለያዩ አይነት ግሩፖችን ጆይን ታረጋላችሁ ማለት ነው ጋይስ ለዛ እናንተ አሁን ስለ ሜክ ማኒ ኦንላይን ከሆነ እዚ ፕላትፎርም ላይ አፕሎድ ካረጋችሁ አሁን እኔ ዛርት ኦፍ ሴሊንግ ኦንላይን ነው ስለዛ ስለ ሜክ ማኒ ኦንላይን በጣም የተያዘ ስለሆነ እዚ ጋር ተመጡና ማለት እንዳልኳችሁ የተለያዩ ግሩፖችን ጆይን ታረጋላችሁ ማለት ነው ጋይስ እና ጆይን ካረጋችሁ በኋላ ግን ማለት ነው ጋይስ ከዚ ያገኛችሁት ሊንክ አሁን እዚ ጋር እኔ ቀደም ኮፒ አድርጌው ነበር እዚ የተለያዩ ግሩፖችን ጆይን ካረጋችሁ በኋላ ፖስት ስታረጉ ጋይስ ዝም ብላችሁ ስፓም አታርጉ ጋይስ ስፓም አታርጉ ማንንም ሰው ማለት ነው ስፓም ሲደረግ አይወድም ጋይስ ማንንም ሰው ሊንክ ዝም ብሎ ፖስት ሲደረግበት ፔጁ ላይ አይወድም ጋይስ ስለዚህ እንዳልኳችሁ ብዙ ጊዜ ደግሞ እንደማወራው ኢንተርኔት ላይ በጣም ሰክሰስፉል መሆን ከፈለጋችሁ ጋይስ ቫልዩ ፕሮቫይድ ማድረግ አለባችሁ ፍሪ ቫልዩ ነው ደም ፕሮቫይድ ማድረግ አለባችሁ ነፃ ቫልዩ ፕሮቫይድ ማድረግ አለባችሁ ያንን ነፃ ቫልዩ ፕሮቫይድ ስታረጉ ማለት ነው እናንተም ኢንተርኔት ላይ ሰክሰስፉል መሆን ይችላልላችሁ ማለት ለዛ እነዚህ ግሩፖችን ጆይን ካረጋችሁ በኋላ የተለያዩ ቫልዩዎችን ፕሮቫይድ በማድረግ ከዛ በኋላ ሊንካችሁን ፕሮሞት ማድረግ ይችላልላችሁ ማለት ነው ከዛ በሊንካችሁ ደግሞ የሆነ ሰው ገብቶ ዳውንሎድ ሲያደርግ እናንተ በተደጋጋሚ በዚህ ፕላትፎርም ተከፋይ መሆን ይችላልላችሁ ማለት ነው ጋይስ እና አንድ ደግሞ ሌላ እንደ ቦነስ ላሳያችሁ መፈልገው ነገር ይሄ idplr.com የሚባለው ዌብሳይት ላይ ተመጡና እሄ ስለዚህ ዌብሳይት ብዙ ጊዜ አውርቻለሁ ከዚህ በፊትም ስለ idplr.com የተለያዩ አይነት ኢቡኮች የሚገኙበት ቦታ ነው እና ደግሞ ፕራይቬት ሌብል ራይቱ ተሰጥቶን ማለት ነው እንደፈለግን አርገን ይሄንን የሚሰጠንን ኢቡክ ማለት ዳውንሎድ ያደረግነውን ኢቡክ የተለያዩ ቦታዎች ላይ እንደራሳችን አርጎ እንደራሳችን መብቱ ተሰጥቶን ማለት ነው መሸጥም እንችላለን ያንን ደግሞ የተሰጠንን ኢቡክ ማለት ነው ሞዲፋይ አርገንም እንደራሳችን አርገን ኦን ማድረግ እንችላለን ማለት ነው ለዛ ጋይስ እዚህ ጋር እንደምታዩት idplr.com የሚባለው ዌብሳይት ላይ ተመጣጣችሁ በኋላ 12,590 plus PLR ፕሮዳክቶች አሉ ማለት ነው ጋይስ እና እዚህ ጋር በመምጣት የተለያዩ ኢቡኮች በማግኘት ከዛ በኋላ ወደዚህ በመምጣት አፕሎድ በማድረግ እነዛ ዳውል ያረጋችሁትን ኢቡኮች አፕሎድ በማድረግ ከዛ በኋላ ሊንካችሁን እዚህ ጋር በማግኘት በተደጋጋሚ ተከፋይ መሆን ይችላልላችሁ ማለት ነው ጋይስ እና እዚህ ይሄ ዌብሳይት በጣም ተጠቃሚበት ኤአይዲ PLR የሚባሉ የተለያዩ አይነት ኢቡኮች በነፃ እናገኝበት ቦታ ስለሆነ ነው ማለት ነው ጋይስ ለዛ በጣም ምርጥ ነው እዚህ ጋር መጣችሁ የፈለጋችሁት አይነት ኢቡኮች አሉላችሁ ጋይስ እና እዚህ ጋር መምረጥ ትችላላችሁ ማለት ነው ስለ ሜክ ማኒ ኦንላይን ከፈለጋችሁ ስለ ዌት ሎስም ከፈለጋችሁ የፈለጋችሁት አይነት ኢቡኮች እዚህ ዌብሳይት ላይ ማግኘት ትችላላችሁ ማለት ነው ጋይስ እና ከፈለጋችሁ ደግሞ የተለያዩ አይነት መንገድ መጠቀም ይችላልላችሁ ጋይስ በዚህ ፕላትፎርም አርነ ለማድረግ እንዳልኳችሁ እኔ እንደምጠቀም አሁን እኔ ተማሪ ስለሆንኩኝ ማለት ነው እዚህ ፕላትፎርም ላይ የተለያዩ የትምህርት የሆኑ PDFዎችም ሊሆን ይችላሉ የተለያዩ አይነት ፋይሎችም ሊሆን ይችላሉ እዚህ ላይ አፕሎድ አረጋለሁ ከዛ የሆነ ሰው ዳውንሎድ ባረገው ቁጥር እኔ ተከፋይ ሆናለሁ ማለት ነውና ሼር ሳረግ ማለት ነው የሆነ ሰው አሁን ቀደም እንዳልኳችሁ ቫልዩ ነው ሼር ያረኩ ያለሁት ማለት ስለ ትምህርት ስለሆነ ወይም ደግሞ ኤግዛም ደርሶ የተለያዩ PDFዎች ሊያስ ፈልግ ይችላል እኔ ደግሞ የተለያዩ አይነት Telegram ግሩፖች ወይም ደግሞ Facebook ግሩፖች ላይ ለማቃቸው ሰዎችን ብቻ ሼር በማድረግ እነሱ ዳውንሎድ ሲያደርጉ ነው ተከፋይ መሆን ይችላል ማለት ነውና እኔ ደግሞ እዚህ ጋር ያሳየዋችሁ መንገድ ማለት ነው ቲኒሽ መንገድ ነካ አድርጌ ነው ያሳየዋችሁ እናንተ ግን አውትሳይድ ዘ ቦክስ በማሰብ በዚህ ፕላትፎርም ላይ በተደጋጋሚ ተከፋይ መሆን ትችላላችሁ ማለት ነው ጋይስ
እና ጋይስ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። ይሄ ቪዲዮ ላይክ ማድረግ እንዳትረሱ ጋይስ። ላይክ ስታደርጉ እኔ ምርጥ ኮንቴንት ይዤላችሁ እመጣለሁ። ለዚህ ቻናልም ደግሞ አዲስ ሆናችሁ ሰብስክራይብ ማድረጋችሁን እንዳትዘነጉ። ይመቻችሁ።